በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ እስራ ወተስዑ ለመስከረም በዛቲ ዕለት ኮነ ተስካረ በዓለ ልደቱ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 29 በዚች ቀን ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደበት የልደቱ መታሰቢያ ነው። ይቅርታውና ቸርነቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለልደተ ጽጌ አምሳሉ እንበለ ነቃማይ ይስታይ ወጠለ ሰማይ ዘላእሉ ኢየሱስ ክርስቶስ አምላክነ አሕዜ ኩሉ መላ ምድረ ወልደትከ ሰላሙ ወሳይሉ እስከ አንበሳ ወላይም ህውረ ወአሉ። ወዛቲ ዕለት ተስካሩ ለቅዱስ ወንጌላዊ ነባቤ መለኮት። በዚችም ቀን የመለኮትን ነገር የሚናገር የወንጌላዊ ዮሐንስ መታሰቢያው ነው። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እል ዘስጋ ከፍልሰተ ሀበይ ጥዕም ሞተ ዮሐንስ ንጹሕ ዘይተአምር ጥልቀተ አርፈቀከ ውስተ ሕጹም ወሰአመከ ስእመተ መለኮት ወልድ ዘለብሰ ትስብእተ። ወበዛቲ ዕለት ኮና ሰማዕተ ደናግል ምስለ አርሴማ ቅድስት ወአጋታ እመምኔት። በዚችም ቀን ከቅድስት አርሴማና ከእመምኔቷ ከአጋታ ጋራ ደናግል በሰማዕትነት አረፉ። ይህም እንዲህ ነው። በከሃዲው ዲዮቅልጥያኖስ ዘመን እርሱ መልኳ ውብ የሆነ ብላቴና ድንግል ሊያገባ ሽቶ በየሀገሩ ሁሉ ሂደው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። ይህንንም የሚመስላት የሌለ ይህችንም የሚመስላት የሌለ ቅድስት አርሴማን በሮሜ ሀገር በአንድ የደናግል ገዳም ውስጥ አገኟ። ስዕሏንም ስለው ለንጉሥ ዲዮቅልጥያኖስ ላኩለት። ንጉሱም ስዕሏን ባየ ጊዜ እጅግ ደስ አለውና ለሰርግ እንዲመጡ ወደ መኳንንቱ ላከ። እሊያ ደናግልም ይህንን ነገር ባወቁ ጊዜ ይረዳቸው ዘንድ ድንግልናቸውንም ይጠብቅ ዘንድ አልቅሰው ወደ እግዚአብሔር ለመኑ። ከዚህም በኋላ ተነስተው በስውር ሸሹ። የንጉሥ ድርጣድስ ግዛት ወደሆነ ወደ አርማንያ ሀገርም ደርሰው በአንድ ቦታ ተቀመጡ። ከእርሳቸውም ጋር የተሰደዱ ቁጥራቸው 75 የሆነ ወንዶች ሴቶችም 39 የሆኑ ከእርሳቸውም ጋር አሉ። ምግባቸውን አያገኙም ነበርና በታላቅ ችግር ውስጥ ኖሩ። ከእነርሱም መብራት የምትሰራ አንዲት ሴት ነበረች። ከእርሷም የእጅ ሥራ ከሚገኘው በየጥቂቱ ይመገባሉ። ንጉሥ ዲዮቅልጥያኖስም የከበረች አርሴማን በፈለጋት ጊዜ አላገኛትም፣ ግን በአርማንያ አገር እንዳለች ስለ እርሷ ሰማ። ደግሞም ለአርማንያ ንጉሥ ለድርጣድስ ስለ እርሷ ከዲዮቅልጥያኖስ ሸሽታ እንደመጣች የአርሴማን ሥራ ነገሩት። እርሱም አንዱን የአርማንያ መኮንን ለእኔ ጠብቃት ወደ እኔም ላካት ብሎ አዘዘው። ደናግሉም ይህንን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ወደ ንጉስም ወነጀሏቸው። ንጉሱም ቅድስት አርሴማን በክብ አድርገው ያመጧት ዘንድ አዘዘ። እርሷም ወደ እርሱ መምጣትን እምቢ ባለች ጊዜ እየጎተቱ ወስደው ወደ እርሱ አደረሷት። የቅድስት አርሴማንም ላይና ደም ግባቷን ባየ ጊዜ ድንግልናዋን ሊያረክስ ሽቶ እናቷ አጋታን አባብላ እሺ ታሰኝለት ዘንድ አዘዛት። አጋታ ወደ እርሷ ሄዳ ልቧን አስጨከነች፣ እንዲህም አለቻት፦ እወቂ ይህ እርኩስ አረሚ እንዳያረክስሽና ሰማያዊ ሙሽራሽን እንዳትተይ እርሱም ክብር ይግባውና የእግዚአብሔር ልጅ ያው ክርስቶስ ነው።
ንጉሱም ይዞ ወደ እልፍኙ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን ያዛት። በዚያ ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። እርሱ ግን በጦርነት እጅግ የጸና አርበኛ ስለነበር በታናሽ ሴት ብላቴና ስለተሸነፈ ያን ጊዜ አፈረ። ራሷንም በሰይፍ ይቆርጡ ዘንድ አዘዘና ቆረጧት። ከዚያም በኋላ ደናግሉን ሁሉ ከነሳቸው አጋታ ጋራ ይገድሏቸው ዘንድ አዘዘ። አንዲት የታመመች ድንግል ነበረች። በአልጋዋ ላይም እንደተኛች ወደ ወታደሮቹ ጮኸች። መጥተውም እንደ እህቶቿ ራሷን ቆረጡ። ሁሉም የሰማዕትነት አክሊልን ተቀበሉ። እነዚያንም ከሮሜ ሀገር አብረው የመጡ ወንዶችን ገደሏቸው። ቁጥራቸውም 75 ናቸው። ስጋቸውም በተራራ ላይ እየተጣለ ሆኖ ቀረ። ሰማዕታትም ከተገደሉ በኋላ በንጉሱ ላይ ጋኔን ተጫነበት። መልኩም ተለውጦ እንደ አርያ ሆነ። ቅዱስ ጎርጎሪዎስ ወደ እርሱ መጥቶ በላዩ ጸልዮ እስካዳነው ድረስ ስለዚህም ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ። የቅዱሳን ሰማዕታትንም ስጋቸውን ከተጣለበት ሰብስበው በአማረ ቦታ አኖሯቸው። የአማረች ውብ የሆነች ቤተ ክርስቲያንም ተሰራላቸው። ከእነርሱም ታላላቅ ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕታት ሁሉ ጸሎት ይማረን። በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን። በጾታ ህሩያን እደው እንዘተሃብር ይጾታ እንበለ ትፍርሂ ምንተ ብልአተ ኩያንው ወየሰይፍ ልሳነ መንታ ዘፈጸምኪ ስማ በእንተ ኢየሱስ ንጉሰ ኤፍራታ ሰላም ለኪ አርሴማ ምስለ እምኪ አጋታ ወለደናግል ሰላም ምስሌኪ ዘሞታ በዲበ ምስዋ ካህን ጊዜ ይፌትት ቁርባን አምላክ ወትረ ይትረአያ ከዊኖ ህፃነ ለክርስቶስ ክብራ ቅድስ በከመ ነጻት ኪዳነ ሶበኒ ትወርድ በስጋ ታውፅ አጣነ ትደነግጽ ሲወድ ወትሁ ፍጡነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ሰላሳሁ ለመስከረም በዛቲ ዕለት ኮነ ተስካረ ተአምር አቢይ ዘገብረ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት ላዕለ ቅዱስ ወክቡር አባ አትናቴዎስ ሊቀ ጳጳሳት ዘእስክንድርያ ወበዛቲ ዕለት ኮነ ተስካሩ ለሊቀ ጳጳሳት ጎርጎሪዎስ ዘአርማንያ ወበረከቱ ተሃሉ እምሴ ለዓለመ ዓለም አሜን። ወበዛቲ ዕለት አይረፈ ቅዱስ አባ ሳሉሲ ክቡር ወዝንቱ ቅዱስ እንዘ መስተጋድል ውእቱ ረሰየ ርእሶ ከመ አብድ እስመ ውእቱ ይጸሊ ወይጸውም በህቡ ዛቅረውኩ ማይሌተ አዘኪሪ አእላፈ ምለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቲ መጽሐፈ እንተረሰከ እግዚኦ ጸሪቀ በበለት ውኩፈ ምለ አቡ ቦላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰማዕት ጻድቃን አዲብ ወመነኮሳት ቄራን ባርኩ ባርኮ ጉባኤ ዛቲ መቃን እስከ አረጋዊ ሊቆ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ ዘይደርስ ለዛ አንበው ወለዘተርጎሙ በልሳን አዲስ ወለዘሰማ ቃሎ በዘመንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይስ እውረ ይማረነ ኢየሱስ ክርስቶስ። አነሳስቶ አስጀመረ ጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይገባው። ከእናቶቻችን ቅዱሳት ከአባቶቻችን ቅዱሳን ረድኤታቸው በረከታቸውን ያሳድርብን ይቆየን።